በእሳት አደጋም በመሬት መንሸራተት አደጋም በተሽከርካሪ አደጋም በመገጨት እና በጎርፍ አደጋ ሌሎችም ወደ 10 አይነት አደጋዎች እዚህ ከተማ ላይ ሊከሰቱ የሚችሉበት እድል በጥናት የተረጋገጠ ነው በእኛ ተቋምና እነዚህ አደጋዎች እንዳይደርሱ ዋናው ባለቤቱ የሚያደርገው ጥንቃቄ ትልቁን ድርሻ ይዛል ማለት ነው። ልጆች ክረምት ስለሚሆን ቤት ስለሚውሉ ወደ ወንዝ ወርደው ወንዝ አካባቢ ለመዋኘት እንዳይሞክሩ ወንዝ አካባቢ እንዳይጫወቱ ቤተሰብ በኃላፊነት መጠበቅ መቻል አለበት። ዜጎቻችን አደጋን ለመከላከል የመጀመሪያው ጉዳይ የመጀመሪያው መስፈርት ብቻኛው እና በእጃችን ያለው ትልቅ ሀብት ጥንቃቄ ነው። ይህንን ሀብት በተገቢው መጠቀም መቻል አለባቸው።